سامين إزي زواجو كان برو كتناوتش متاهت يسامين إزي كان بربت كشرارو جمبرو سكزالام بس سبالو كتناو ونسمع بزي أكوابي اللون يسراوي تبالات بمن هوني تالاين دالي ونتن دي تبالو የጁንታው ደጋፊ ሆኖ መንግስትን ይወጋ ነው ወይስ ደግሞ በመሆኑ ኔታ ላይ ያለው የሚለውን ነገር ለማጣራት እዛ ከተላክ ነው አንዱ እኔ ነኝ አንዱ አላቃይና ጓደኛዬ ጀነራል ታዋ ታደሰ ነው ወጣችን ነው ያለው እኔ ጉዳውን ለማድረስና ህዝብም እንዲያቀው እናንተም እንድታቁት ለማድረግ ተመልሻለሁ እንደሞ ተመለሰን ዘን ይላል እንደምታቁት የመከላከያ ሰራዊት በተቻለ መጠን አሁን በተለይ ከዚህ ከለውጥ በኋላ የማንኛውም የፖለቲካ ፓርቲ ጣልቃ ገብነት እንዳይኖር እሱም በፖለቲካው እንዳይገባ ከፍተኛ የሆነ ስራ እየተሰራ ነው ያለው የፖለቲካ ፓርቲዎች ወደ መከላከያ እንዳይገቡ የመከላከያም በፖለቲካ ጉዳይ ላይ እንዳይገባ እየተሰራ ያለው ስራ ከዚህ ከለውጥ በኋላ የመጣ ነው። በአብዮታዊ ዲሞክራሲ አቅጣጫ ሰራዊቱ የአብዮታዊ ዲሞክራሲ የመጨረሻ ዘብ ነው። የአንድ ፖለቲካ ፓርቲ አይዲዮሎጂ የመጨረሻ ዋርዲያ ወይም የመጨረሻ ምሽግ ነው። ይሄ ነው መለወጥ የነበረበትና እየተለወጠም ያለው ከዚህ የተነሳ ይሄ የሰው አሳሰብ በመሆኑ በአሳሰብ ላይ የሚሰራ ስራ ደግሞ ረጅም ጊዜ የሚወስድ ከመሆኑ የተነሳ ረጅም ጊዜ ደግሞ ከድርጅቶች ጋር ከሰራዊት ውስጥ ያሉት የተወሰኑ ግሩፖች ከፖለቲካ ድርጅቶች ጋር ያላቸው ግንኙነት ፈጥኖ ባለመበጠሱ ያ የአብዮታዊ ዲሞክራሲ አሳሰብ እየሰራ ያለ በሚያስመስል መንገድ አሁን በአገራችን ውስጥ በተለይም በትግራይ በቲፒኤልኤፍ ውስጥ ያለ ማፊያ ግሩፕ በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚኮራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማቅ የመከላከያ ሰራዊትን በትሎ የሚፈልጉትን አላማ ለማሳካት ከፍተኛ ጥረት አድርጓል። ይሄ ጥረት አልተሳካም። ጥረቱ እንዴት ነው የተደረገው? ምንድነው በሰራዊት ውስጥ እንዴት ነው የተጀመረው? እንዴት ነው የተደራጁት? እንዴት ነው ያደራጁት የሚለውን ነገር አንዳንድ ነገር እነግራቸዋለሁ። የዛሬ ሳምንት ማታ 4 ሰዓት ላይ ሊያደርጉት የፈለጉትን ኦፕሬሽን ቀደም ሲል በሰራዊት ውስጥ ያሉትን ትግርኛ ተናጋሪ የሆኑትን አባላት ከሰራዊቱ እንዳይወጡ በሰራዊት ውስጥ ከዚህ ግሩፕ ጋር በተቀናጀ መንገድ እንዲዲሰሩ ተልኮ ተሰጥቷቸዋል። አንደኛው ተልኮ በሰራዊት ውስጥ በመሆን ሰራዊቱን የማፍረስ ስራ መስራት ነው። ሁለተኛው ከሰራዊቱ ወጥቶ ሰራዊቱን የሞጋ ስራ መስራት ነው። ሶስተኛው ሰራዊቱ እጅ እንዲሰጥ በተለያየ መንገድ ያገር ሽማግሌዎችና ሌሎችን ያመጡ ሽምግልና በሽምግልና አድርጎ የማሰራት ነው። ይሄ ተልእኮ ነው የነበረው። ከዚህ የተነሳ በውስጥ የራሳቸውን ሰዎች አደራጁ። የኛን የሬዲዮ መገናኛ እነሱ ከሚፈልጉት አቋያ በሙሉ የቼን ኦፍ ኮማንዱን ሬዲዮ መገናኛ ወደ እነሱ አዞሩት።
ምክንያቱም የመከላከያ መገናኛ ዋና መምሪያ ሐላፊ የነሱ ሰው ነው በየሰራዊቱ የሰሜን ዝብ አለባቸው አካባቢዎች በሙሉ የነበረውን የመከላከያን የሬዲዮ ፕሮግራም እነሱ በሚያቆት መንገድ በነሱ ላይ ገልብጠው ፕሮግራም ተደረገ ይሄ ፕሮግራም ሲደረግ ሁሉ ጊዜ ፕሮግራም ሊደረጋል ሬዲዮ ፕሮግራም ሲደረግ የሚያጠራጥር ነገር የለውም እኔ ወታደር ነኝ እሱ ወታደር ነው ወታደሮች እርስ በርስ መጠራጠር የለም በግልጽ ነው መስራው በመስራ ስራ ላይ ኢምፓወርድ ነኝ ይሄን ስራ ተባላለህ ነገር ግን ስታጠፋ ትጠየቅበታለህ ስለዚህ ይሄን የሬዲዮ ፕሮግራም ሲደረግ ጥርጣሬ አለበት እነሱም ጥርጣሬ ሊከት የሚችል ግንኙነት አለበት በራሳቸው ያደረጁት ኃይል በዚህ ሬዲዮ መገናኛ ሲገናኝ ድምጽ አይሰማም ያ መገናኛ ኦፕሬሽኑን እስኪጀምሩ ድረስ አላደረጉትም ምክንያቱም ኦፕሬሽኑ ሲጀምር ብሎክ ለማድረግ ነውኛ ስለዚህ የሬዲዮ መገናኛ በደንብ ተሰራ ሶ ኦፕሬሽኑ መቼ መሆን አለበት የሰራዊቱ ይወራሽን ሲገባና የሰራዊቱ ደሞዝ ወደ እዙ ሲገባ የዛሬ ሳምንት ማለት ነው ባለፈው ማክሰኞ ስለዚህ የሰራዊቱ ራሽን እንደገባ ደሞዙ እንደገባ ነው ኦፕሬሽኑ የተጀመረው ኦፕሬሽኑ ሲጀመር ደግሞ ቀን የሰራዊት ኃላፊዎች አዛዦች ድግስ ተደግሶ ጥሪ ተደርጎ ሁሉ ጊዜ እንደሚደረገው አብሎ በልቶ ጠጥተው ሌሎቹ አባላት ሲሄዱ የሚፈልጉትን አዛዦች እዛ አፍነዋል የሃያኛ ክፍለ ጦር አዛዥ ጀነራል ኑሩ እሱ ታፍነዋል የ11ኛ ክፍለ ጦርም እንደዚሁ ከአራተኛም ሜካናይዝድ ክፍለ ጦር ከተለያዩ እንደዛው የቀረው የሰሜን እዝ ምክትል አዛዥ የነበረ እሱ ወደ ድግሱ ስላልሄደ ቤት ስለሆነ እሱ አልታፈነም ምናልባት እሱ ሁኔታውን አላወቅንም ሲታኮስ ተሰውቶ ሊሆን ይችላል ለማንኛውም ይሄ ከሆነ በኋላ የዛሬ ሳምንት ማታ 4 ሰዓት ኦፕሬሽኑ ተጀመረ ራሽኑ ተወሰደ ሬዲዮ ኮሙኒኬሽን አቋረጡ ከዚህ እኛ ማንንም ማግኘት አንችልም እርስ በራስን መገናኘት አይችልም ብርጌድ አዛዥ ሻለቃውን ማግኘት አይችልም የክፍለ ጦር አዛዥ ከላይ ካለ ብርጌዱን ማግኘት አይችልም ከመከላከያ ክፍለ ጦሩን ማግኘት አይችልም ይሄ ቶታሊ ነው የተቆረጠው ይሄ በመከላከያ ውስጥ ሆኖ የተሰራ ሳቦታጅ እንጂ ከውጪ ማንም ይሄ ሊያደርግ አይችልም ሪፕሮግራም ያደረጉበት ምክንያትም ከዛ ፊት የነበረ ፕሮግራም ላይ መግባት አይችሉም መግባት ስለማይችሉ እነሱ ተመሳሳይ ሬዲዮ ተሰጥቷቸው በተመሳሳይ ሬዲዮ ተመሳሳይ ፕሮግራም ተደርጎላቸው ጃም ማድረግ የሚችሉበት ሁኔታን መፍጠር ስለነበረ ነው ይሄ የነሱ ሰው ከሃዲው ሄዶ ሬዲዮ ሰጥቷቸው ፕሮግራሙንም በዚህ መንገድ ያስተካከለላቸው እንጂ ማንንም የውጪ ኃይል ገብቶ ጃም ማድረግ አይችልም ያን ማድረግ የሚያስችል የሬዲዮ ኮሙኒኬሽን አይደለም በመከላከያ ያለውና ደን ይሄን ማድረግ ማለት ለሰራዊት ቼን ኦፍ ኮማንዱን ታስክ ማለት ቶታሊ ሰራዊቱን ተዋህዶ እንዲሰራ አላደረክም ማለት ነው የሰራዊት ዋናው ሙሰሶ ደግሞ ተዋህዶ መስራት ነው 100 ሺህ ሰራዊት ይሁን 100 ሰው በአንድ ቃል ሁሉም አንድ አይነት ነገር ማድረግ ይችላል የሰራዊት ልዩ ባህሪው ይሄ ነው በአንድ ቃል ሁሉም አንድ አይነት ነው በአንድ ጊዜ አንድ አይነት ነገር ያደርጋሉ ቦታቸው የትም ይሁን የትም የታዘዘውን ነገር ብቻ መስማት ነው ስለዚህ በጋራ ተዋህዶ መስራት የሚባለውን የሰራዊቱን ኮር ኢሴንሱን በቼን ኦፍ ኮማንዱ ነው የሚተላለፈውና አንዱ ቼን ኦፍ ኮማንዱ ነው የተበጠሰው ቼን ኦፍ ኮማንዱ ተበጥሶ በተለያየ መንገድ ግንኙነት ይደረጋል ኤኒዌይ ከዛ በኋላ ድራሽኑም ተወሰደ ብሩም ተወሰደ ለራሳቸው አግበሱሶ ላሰለጠኗቸው
ሚሊሻና ልዩ ኃይል ለሚሏቸው አደሉ ብሩን ራሳቸው ወሰዱ ከዛ በኋላ እነዚህን ግንኙነት የሌላቸውን ሻለቆች ለየብቻ ለየብቻ ሄዶ ከበቡ ሁሉንም ከበው ሲፈጽሙ ማለት ነው ከበባ አድርገው እጃችሁን ስጡ ጠመንጃችሁን አስረክቡ እና ወደ ፈለጋችሁበት ትሄዳላችሁ እኛ ጠመንጃ እንጂ እናንተን አንፈልግም የኛ መንግስት የተመረጠ መንግስት ነው የአዲስ አበባ መንግስት የተመረጠ መንግስት ስላልሆነ ፈርሷል ስለዚህ እጃችሁን ስጡ የሚል ቅስቀሳ እና ማስፈራሪያ ነበር ራሽን የላቸውም ውሃ የላቸውም ሶስት ቀን በዚህ መንገድ አቆያችሁ ያለ ውሃ ያለ ምግብ ከዚህ በኋላ አንዳንዱ አከባቢ ለሽምግልና የሚመጡ ሰዎችን ጥሩ እንዋያለን ብለው አዘናክተዋቸው በሚቀጥለው ቀን ሲመጡ መተተው ወደ መሰባሰቢያቸው ይሄዳሉ አትሊስት ከግጭት ቀጠና ወጣ ብለህ ራስህን የምታደራጅበት ማለት ነው አንዳንዶቹ ደግሞ ውሃጥምና የመሳሰለ ነገር ያልቻሉ ጥሩ ውሃና ምግቡን ስጡን ወይም ውሃውን ስጡንና ውሃውን ጠጥተው ልጆቹ እዚህ ወታደሮቹን ቀስ ብለን አግባብተን ትጥቃቸውን እናስፈታለን ብለው ውሃ ወስደው ጠጥተው ታጥበው ትንሽ ከተጠናከሩ በኋላ ውጊያ አድርገው ወደ ፈለጉበት ወጡ በነገራችን ላይ አንድም ሰው በረሃብና በውሃጥም ተፈትቶ እጁን የሰጠ የለም ያፍኗቸው ካልሆኑ በስተቀር በጦርነት እጁን የሰጠ ሰው የለም በውሃጥምም በረሃብም በዚህ መንገድ በርካታ ቦታ ያሉ ተዋጉ ይሄ እጅ መስጠቱ አልቻል ሲል በአራተኛው ቀን ጀነራል ኑሩ የሚባል የሃኛ ክፍለ ጦር አዛዥ ታፍኗል ብዬ ቅድም የነገርኳችሁ ወደ ሬዲዮ ያመጡትና ሁሉንም ያፈኑትን ሬዲዮ ከፍተው ከከፈቱ በኋላ ኑሩ ትእዛዝ እንዲሰጥ አደረጉት ጀነራል ኑሩ ምንድን ነው ያለው ጦርነት ይቅርብን ደም መፈሰስ ይቅርብን እኔም ትጥቄን ሰጥቻለሁ እናንተም ትጥቁን ስጡ እኔንም ከዛሬ በኋላ አታገኙኝም አለ አንዳንዶቹ አንተ መንገዱን ጨርቅ አድርገህ ትጥቅን ስጠኛ ትጥቃን ሰጥም አሉ አንዳንዶቹ ደግሞ ለምንድን ነው ካሁን በኋላ አታገኙኝም ያለው ትጥቁን ከሰጠ ለምንድን ነው ማናገኘው ሰው ይገሉታል ማለት ነው ስለዚህ ይሄ ሞት ለኛም እጣ ፈንታ ስለሆነ ጠመንጃችንን ሰጥተን አንሞትም በአንድ በኩል በሌላ በኩል ደግሞ አንተ ብትሰጥም አልሰጥም ጠመንጃዬ እኔ አገር ጠብቅበት ዳር ድንበር ጠብቅበት እንጂ የተባልኩት ለማንም ግብስብስ ሚሊሻ ስጥ አልተባልኩም በሚል ሁሉም አንድ ሆኖ ነው የተዋጋው በዚህም ቅስቀሳ መሳሪያ ሰጥቶ ወደ ፈለገበት ለመሄድ ዝግጁ ነኝ ያረሰው የለም በሁሉም የሃኛ ክፍለ ጦር የ11ኛ ክፍለ ጦር የ4ኛ ሜካናይዝድ የ7ኛ ሜካናይዝድ የ8ኛ ሜካናይዝድ እና የ31ኛ ክፍለ ጦር አባላት በሙሉ ይሄንን ነው ያደረጉት ይሄን በሚያደርጉበት ጊዜ ብዙ ቦታዎች ውጊያዎች አሉ ለመሆኑ በውጊያ ማን ነው የተዋጋን የሚል ነገር ለማወቅ ፈለግን አሁን እንግዲህ ቀደም ስላችሁ ጀነራል ኑሩን እዛ ላይ ያመጡበት ምክንያት ለምንድን ነው ሰሜን እዝ ከኛ ጋር ተባብረዋል የሚለውን ነገር ለማረጋገጥ ነው የሰሜን እዝ አዛዥን ግብዣ ጋብዘህ አንተ 21 አመት ካንተ ጋር የኖረ
አብረ ሲሰራ አብረ ጣራት ነው ብለ ያልከውን ስትዋጋ የነበረ አጉርሶ ስትወጣ ካቴና እጅ ላይ የሚያስገባ ፍጡር ስሱን እዚ ጠመንጃ አስቀምጠውለት በመናገሩ የሰሜን እጅ ከኛ ጋር ተባብሯል የሚል ነገር አመጡ። ዋና ቁም ነገርም ሰሜን እዝ ተባብሯል አልተባበረም ነው። አንዱ የኛም ተልእኮ ከዛ በኋላ ደግሞ ሰራዊቱን አደራጅቶ በደንብ አድርጎ ኮሙኒኬሽኑን እና ቼን ኦፍ ኮማንዱን አስተካክሎ ወደ ውጊያ ማስገባት ነው የነበረው እና ለማንኛውም ሰሜን እዝ ተባብሯል የሚሉት ከዚህ ነው የሚነሳው። በዚህ ውጊያ ነው ማናቸው የተሳተፉት? አንደኛ ልዩ ኃይል ብለው በተለያየ ምክንያት በተለያየ ጊዜ ያሰባሰባቸው ስብስቦች ናቸው። የሁሉም ያግበሰበሱ ግብስብስ ማለት ነው። ሁለተኛው በኢትዮኤርትራ ጦርነት ሚሊሻ ተብሎ ከሰራዊት ጋር 21 ዓመት ምሽግ ውስጥ የነበሩትን ከኛ ሰራዊት ጋር ምሽግ ውስጥ የነበሩትን አውጥተው ከተግበሰበሰው ልዩ ኃይል ጋር ሆኖ ለሆዱ ሲል ሰራዊቱን እንዲወጋ ነው ያደረጉት። ሶስተኛው እኔ ጋር ዩኒፎርም ለብሶ ዩኒፎርማችን የለበስነው ዩኒፎርም መለያችን ከሀገራችን ጋር የገባነው ቃል ኪዳን ነው። ለሀገራችን የገባነው ቃል ኪዳን ምናሳየው በመለያችን ነው። ያን ቃል ኪዳን ክደው እኛ ውስጥ የነበሩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ከዚህ ከሚሊሻና ከልዩ ኃይል ጋር ሆኖ ነው ሰራዊቱን የወጉት። በሁሉም ቦታዎች ይሄ ኃይል ተሳትፎበታል። አራተኛውና አስደናቂ ወይም ደግሞ ሰርፕራይዝ አይደለም ግን ደግሞ እንዴት አጋጣሚው በዚህ ተከሰተ የምንለው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች የምናቀው የኦነግን ባንዲራ ይዘው ሽራሮ ላይ ተዋግተዋል። በዚህ በራማ በኩልም ተዋግተዋል። በጾረና በኩልም ተዋግተዋል። በዛላምበሳ በኩልም ተዋግተዋል። እነዚህ አራቱ ናቸው በጋራ ሆነው ይሄን ሰራዊት ሲወጉ የነበሩት። የሚገርመውና እና ከነበረው ሁኔታ ጋር ምን ጊዜም ሰራዊት በመለየው ያመነ ለሀገሩ የገባውን ቃል ኪዳን የሚጠብቅ አንድ ሻምበል የሚሆን አንድ የመቶ የሚሆን አንድ ቲም የሚሆን ከዛ በላይ የሚሰጠውን ትእዛዝ ወይም ከሌላ ከሚያቀው ትእዛዝ ኪመጣለት ድረስ ግን ለጣላት ጁን አይሰጥ ቦታውን ማይል ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ሊቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለህ ካስቀመጥከው ከዛ ቦታ አይነሳም መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ መቀሌ የከተመ ማፊያ ግሩፕ ነው ጀግንነቱን ለመስለብ የፈለጉት።
So, በዚህ መንገድ ከአጠናቀቁ በኋላ ውጊያውንም እንደዛ ካደረጉ በኋላ በየትኛው አንድ ሰራዊት ከውስጥ እዛው የራሴ ጓደኛ ሲገለኝ ወይም ሲመታኝ የመጀመሪያም ይመጣው ኮንፊውድ ነው የምትሆነው ትረበሻለህ ምን ተፈጠረ ትላለህ ከዛ በኋላ ውሳኔ ላይ ሳትደርስ ነው በሌላ የምትገደለው ሶ ያ አልተፈጠረም እዛ ውስጥ የነበሩት የሰራዊት አባላት የነበረው ሁኔታ ያነቡ ነበር አብሯቸው ያሉ የማፊያው ብችሎች አፋቸው ስለሚያርፍ ይናገሩም ነበር ምን ማድረግ እንደፈለጉ ያ ለኛ ለዚህ ለኢትዮጵያ ሰራዊት ለሰሜን እዙ ንጹህ መለዮን ለሚጠብቅ ሰራዊት ሲግናል ሰጥቶታል ለምሳሌ አንዱ ሻለቃ የራሱን ክፍል ደሞዝ እንደመጣ አውቆ ደሞዙን ተሎላ ክልን ለሰራዊቱ እንድናከፋፍል ይለዋል የምን የሚጠይቀው ሰውዬ ትግርኛ ተናጋሪ ነው ያ ትግርኛ ተናጋሪ ምንድን ነው የሚለው ዛሬም ደሞዝ ታስባለህ እንዴ ይለዋል ታዲያ ለምን አላስብም ይለዋል እማረካለሁንም አስብ ይለዋል መማረክንም አስብ ደሞዝ ሳይሆን መማረክንም አስብ ይላል ይሄ ግጭቱ ከመነሳቱ በፊት ነው ይሄው ሰውዬ መማረክንም አስብ የሚለው ከዛ በፊት ማን ኦሮሞ ነው ማን አማራ ነው የሁሉንም አማራሮች ዘር የቆጠረ ይጽፍ ነበርና ማን ማን እንደሆነ ይሄው አሁን ደሞዝ የሚጠይቀው ሻለቃ አንተ የትኛው ብሔር ነህ ብሎ ይጠይቀዋል የኔ ብሔር ምን ያደርግልኛል ምን ያደርግልሃል ነው ታደርብኝ ብሔሬ ምን ያደርግልሃል ይለዋል እኔ እኮ ከአማራም ከኦሮሞም ከሌላም እንደዚህ ድብልቅልቅ ያልኩ ሊሆን ይችላል ለምን ደም ጠይቀኝ ብሔሬ አባት የሌለው እኮ አህያ ነው ይለዋል አባት የሌለው አህያ ነው በአባባል በቅሎ ናት አባቷን የማትናገረው አባቷ አህያ ስለሆነ ምናልባት ያ ሊሆን ይችላል ግን ይሄና ነው አባቴ ሌለው እኮ አህያ ነው አለ ምን ለማለት ነው እዚ በኮማንድ ውስጥ አፍኖ ለመውሰድ ማን ኦሮሞ ነው ማን አማራ ነው ማን ምንድነው የሚለውን ነገር ለይቷል ማን ጠንካራ ነው ማን ለስላሳ ነው ለይቷል ማን ማንን ይዛል የሚባለውም ነገር ተለይቷል እንደዚህ አይነት ሳቦታጅ ለሷ ይተገልጽ አጠቃላይ ነገር ግን ሲግናል ሰጥቷቸዋል ይሄ ስለሆነ ግጭቱ በሚመጣበት ጊዜና የተለያዩ ነገሮች በሚደረጉበት ጊዜ ለሰራዊቱ ጽናትን ነው የሰጠው ግጭቱ በግጭቱ ምክንያት በግዴታ ምክንያት እጅ ወደ መስጠት አልሄዱምና ወደ ውጊያ ነው የገቡት ሁሉም ቦታዎች ወታደር ይዋጋል ይገላል ይሰዋል ይሄ የወታደር ከፕሮፌሽኑ ስራዎቹ ከሲቪል የሚለይበት አንዱ ነው መሰረታዊ ነገር ወታደር ውጊያ ከጀመረ ቆይ በኋላ ዋጋለው ብሎ ረፍት አድርጎ ሲሞት ብቻ ነው የሚያርፍ አለዛ ውጊያው መጨረሻለበት ማንኛውም የሲቪል ሰው አንድ ስራ ሲጀምር ከደከመው ያርፋል ነገ ሰራለው ይላል የወታደርና የሲቪል ልዩነት ይሄ ነው እኔ እስክሞት እሰራለሁ ማንኛውም ሲቪል እስኪደክም ይሰራል የፕሮፌሽኑ ልዩነት ይሄ ነው ስለዚህ በዚህ የተቃኘ ስለሆነ ወታደር ውጊያው በሚደረግበት ጊዜ መስዋዕትነት እንዳለ ያውቃሉ ሁሉም ነገር ያውቃሉ በምድር ላይ እኛ ሀገራችንም ይሁን ተደርጓል አልተደረገም አላውቅም ግን መጥፎ የተደረጉ ነገሮችን ላንሳላችሁና ላጠቃለሁ የሃያኛ ክፍለ ጦር አራተኛ ብርጌድ ድጋፍ ሰጪ ብርጌድ ነው ሴሮ አካባቢ ነው ያለው ይሄ ብርጌድ ትጥቁ ሞርታሮች ሮኬቶች አየር መቋሚያዎች እነዚህ ናቸው መጥፎች
የክፍለ ጦር ስለሆኑ እነዚህ ነው የሚታጠቁት። ካላሽን እንዲሁ አንዳንድ ጊዜ ለዋርዲያ ካልሆነ በስተቀር እያንዳንዱ ወታደር ካላሽን አይታጠቅም። ግፋ ብል ቢታጠቅ ሽጉጥ ነው። ከበቧቸው፣ ተታኮሱ። ኦልሞስት ጥቂት ሰው ነው የወጣው የኛ። እስከ መጨረሻው ተዋጉ፣ እስከ መጨረሻውም ተጨፈጨፉ። ባዶ እጃቸውን ነው ጠመንጃ እየቀሙ፣ የቀማው ገሎ እየሞተ ተጨፈጨፉ። ከጠላት ኃይልም ብዙ ሰው ሞቷል። እዚህ የሆነው ነገር ምንድን ነው? የሚወጋን ቅድም እንዳልኳችሁ እዛው ሴሩ አካባቢ አብሮ ምሽግ የነበሩ አብሮ በሻዕቢያ ውጊያ የሚሳተፉ ምሽግ የሚጠብቁ ሚሊሻ የማይታወቁት እነዛ የኦነግና የአዲስ የልዩ ኃይል የሚባለው ካልሆነ በስተቀር ሌሎች ጋር ይታወቃሉ። አካባቢ ያለውም ህዝብ ያውቃቸዋል። እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛ ፈንድቶ የአራዊትና የምንድን ነው የአሞራና የጅብ ስሳይ ነው የሆነው። ይሄ አይደለም በእንደዚህ አይነት 21 አመት አብሮ አንድ ጉርጓ የቀብሮ ጉርጓድ ውስጥ የኖረ ሰው የሚያቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣም ያርስ፣ ጉርጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት። የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ኡማችንም ብቻ አይደለም ድሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ ያጨበጨብክ ምትጨፍረው? ያጨበጨቡ ነው ጨፈሩበት። የነሱን ሬሳ አንስቶ ሲቀብሩ የሀገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው ጨፈሩት። ሬሳ አትቅበር፣ ልብስ ማውለቅ ምኑ ነው? ገሎ አያውቁም ማለት ነው። እነዚህ ሰዎች ተዋግተው ሰው ገሎ አያውቁም። ተዋግቶ ሰው የገደለ ጀግና ነው እና የተዋጋውን በጀግንነት ይቀብራል። የሰሜን እዝ 21 ዓመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው። ሁለተኛ እሺ፣ ሬሳ ነው። ሬሳው ራቁቱንም ሆነ ምንም ሆነ ያ ራቁት ላስቀረና ሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋ በጀግንነት ነው የተሰዋው። እኛ እንኮራበታለን። የትም ቦታ ከተሰዋ በኋላ ከፈለጉ ዘልዝሎ ይስቀሉ። ለወታደር ይሄ ነው። ወራዳው ግን ጀግናውን ያልቀበረው ነው ጀግና አይደለም። እና ይህን ነገር ነው ያፈኗቸውን አፍኖ የያዟቸውን ዩኒፎርማቸውን አውልቀው ራቁታቸውን ወደ ሻዕቢያ ሄዶ ያሉት። ራቁታቸው በአይኔ በብረቷ ነው ያየኋቸው። ራቁቱን የሄደ ሰው የሚሄድ ሰው የተበደለን ያየ ህሊና ያለው ሰው የራሱን ልብስ አውልቆ ነው የሚሰጠው። ህሊና ያለው ሰው ግን አለበሰው። እኛ
ጣላታችን ነው ብለን የወጋ ነው የኤርትራ ሰራዊት ራቆት የሚሄዱትን ልብሳቸውን አውልቆ አለበሳቸው እኛ ወዳጃችን ነው ብለን የተዋጋንለት ህይወታችንን የሰጠንበት ያ ወጣት 21 አመት ሙሉ እዛ የተቀመጠው ራቆቱን የቀረው ወገኔ ያለው ልብሱን አውልቆ ራቆቱን ነው ያባረረው ስለዚህ በቁማችንም ሞተንም ክብራችን ከባንዳ ይሄ ነው ክብራችን ከእንደነዚህ አይነት ማፊያዎች ይሄ ነው አንድ ሻለቃ ያለው ልንገራችሁ ሰብስቤ ሳነጋግራችሁ እነዚህ ሰዎች የወጉን ወገኖቻችን ናቸው አብረን ነው የኖርነው ብለን እንደ ሰው ነበር የምናያቸው ነገር ግን የሰው መልክ ያላቸው ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም ሰው ሆኖ እንዲኖሩም ልንፈቅድላቸው አይገባም ወደ ጀሃነም ልንመልሳቸው ይገባል ነው ያለው በሄድኩባቸው ቦታዎች ያየሁት ይሄ ነው ሰሜንዝ ከማፊያ ጋር አይደለም ሰሜንዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ ጣላቱን በማጥቃት ላይ ይገኛል በሽላቦ በሽላሎ ሁለት ሜካናይዝድ ክፍለ ጦርና አንድ እግረኛ ክፍለ ጦር አለ ምናልባት ዛሬ ማታ ወይ ነገ ጠዋት የሱን ድል ትሰማላችሁ በዛለም በሰውም እንደዚህ ሌላ ድል ስማላችሁ በራማም እንደዚህ ሌላ ድል ስማላችሁ ስለዚህ የሰሜንዝ ከማንም የኢትዮጵያ ህዝብ ጠላት ጋር አይደለም ስለዚህ ጦርነቱ የትግራይን ህዝብንም ነጻ ማውጣት ነው የኢትዮጵያን አንድነት መጠበቅ ብቻ አይደለም የትግራይ ህዝብንም ከእንደዚህ አይነት ጁንታ ነጻ ለማውጣት ነው የተናገርኳቸው ነገሮች አይ ሆፕ የትግራይ ህዝብ የሚሰማል መላ ኢትዮጵያ ህዝብ የሚሰማል እየተፈጸመ ያለው ግፍ ይሄ ነው አመሰግናለሁ